ሻሎም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም? እግዚአብሔር የተመሰገነ ይሁን። ሀያት ነኝ ከቴስቲሞኒ ቲዩብ። ሁሉ መልካም፣ እግዚአብሔር ይመስገን። ከዚህ በፊት ክፍል አንድ፣ ክፍል ሁለት የመንፈስ ቅዱስ ተምሳሌቶችን አይተናል። ዛሬ ደግሞ ክፍል ሶስትን ይዤ እመጣለሁ ማለት ነው። አንድ፣ ሁለት፣ ሶስት ክፍል ተከፋፍሎ አራት አራት በአጠቃላይ 12 ናቸው የመንፈስ ቅዱስ ተምሳሌቶች። ስምንቱን አይተናል። ዛሬ ከዘጠኝ እስከ 12 ያለውን እንቀጥላለን ማለት ነው። ባለፈው የመጨረሻ ያየነው ማህተም የሚለውን ነው። መንፈስ ቅዱስ ማህተም ተብሎ ተጠርቷል ብለን አቆምን። ዛሬ ደግሞ ከዛ በኋላ ያሉትን አራቱን እናያለን ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ከመጀመራችን በፊት እንደተለመደው በጸሎት እንጀምራለን ፕሮግራማችንን። ለእግዚአብሔር ክብር አሳልፈን እንሰጣለን። መንፈስ ቅዱስ እንዲቀድም፣ እንዲመራን፣ እንዲያናግረን ማለት ነው። የምንናገረውን እሱ እንዲያቀብለን፣ እንዲያዘጋጅ ሰዓቱን፣ ጊዜውን ለመንፈስ ቅዱስ አሳልፈን እንሰጣለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን። ጻድቅና አዛኝ ሩኅሩኅ የሆንክ የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስልጣን ስምህ ይባረክ። እግዚአብሔር ሆይ ሰዓታችንን ጊዜያችንን ልንናገር ልንከፋፈል የሚገባውን እኔ ልናገር የሚገባውን ደግሞ ተናግሬ ማድመጥ የሚገባቸው ያደምጡት ዘንድ የሚገባው ስፍራ ይደርስ ዘንድ እግዚአብሔር አባት ሆይ ንግግራችንን ትባርክ ዘንድ ትቀድስ ዘንድ እግዚአብሔር ሆይ ፈቃድህን ታሳልፍበት ዘንድ እንለምንሃለን። ክብሩን ሁሉ አንተ ውሰድ፣ በጌታ በኢየሱስ ክርስቶስ ስም አሜን። መንፈስ ቅዱስን ላክልን፣ የሚያስተምረንን ወደ እውነት ሁሉ የሚለከንን ወደ እውነት ሁሉ የሚያደርስ የሚያሻግረንን የጥበብን ቃል እንድንናገር የእውነትን ቃል እንድንናገር የሚረዳን መንፈስህን ላክልን። ክብር ለአንተ ይሁን በኢየሱስ ስም አሜን። ዛሬ ዘጠነኛውን እናያለን ማለት ነው። ክፍል ሶስት ብለን ጀምረን የመንፈስ ቅዱስ ተምሳሌቶች ምሳሌ ተደርጎ የተጠራባቸውን ማለት ነው እና በዘጠነኛ ደረጃ ላይ ያለው ለስለስ ያለ ድምፅ የሚል ነው። ለስለስ ያለ ድምፅ የሚለው ለኤልያስ የገጠመው ነው። አንደኛ ነገስት ምዕራፍ 19 ከቁጥር 11 እስከ 13 ያለውን አነበውና እንነጋገርበታለን ማለት ነው። እግዚአብሔር በዚያ ያልፋልና ወደ ተራራ ወጥተህ በእግዚአብሔር ፊት ቁም አለው። ከዚያም ታላቅና ኃይለኛ ነፋስ ተራሮቹን ሰነጣጠቀ፣ አለቶቹንም በእግዚአብሔር ፊት ብትንትናቸውን አወጣ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም ቀጥሎ የምድር መነዋወጥ ሆነ። እግዚአብሔር ግን በምድር መነዋወጥ ውስጥ አልነበረም። ከምድሩ መነዋወጡም ቀጥሎ እሳት መጣ። እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱም ቀጥሎ ለስለስ ያለ ድምፅ ተሰማ። ኤልያስም ይህን ሲሰማ ፊቱን በመጎናጸፊያው ሸፍኖ ወጣና በዋሻው ደጃፍ ቆመ። ከዚያም ኤልያስ ሆይ እዚህ ምን ታደርጋለህ የሚል ድምፅ ሰማ። አሜን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ምን ሰማ ይላል? ለስለስ ያለ ድምፅ ሲሰማ፣ ለስለስ ባለች ድምፆች፣ በዛች ለስለስ ባለች ድምፅ ውስጥ የእግዚአብሔርን መገኘት ኮንፊርም አረገለት ማለት ነው። በሌሎች ውስጥ በእሳቱም በመናወጡም በነፋሱም ውስጥ አልነበረም። ነገር ግን ለስለስ ባለችው ድምፅ ውስጥ ያውን ፍርሃት ፊቱን እስኪጎናጸፍ ድረስ ማለት ነው፣ እስኪሸፍን ሸፍኖ እስኪሄድ ድረስ ለስለስ ያለ ድምፅ ሰማ ይላል እና ለስለስ ባለች ድምፅ ውስጥ እግዚአብሔር ተገለጠ ወይም ደግሞ መንፈስ ቅዱስ ተገለጠ እንላለን እና ያቺ ለስለስ ያለች ድምፅ የመንፈስ ቅዱስ ተምሳሌት ተደርጋለች ማለት ነው። መንፈስ ቅዱስ በእሳት ብቻ በነፋስ ብቻ ሳይሆን ለስለስ ባለ ድምፅም ተገልጿል። መንፈስ ቅዱስ ውስጣዊ ማንነታችን የሚናገር የእግዚአብሔር ድምፅ ነው ብለን እናምናለን ማለት ነው። ክርስቲያን ምን ያምናል? መንፈስ ቅዱስ ውስጣዊ ማንነታችንን የሚመራ የሚገስጽ የሚያበረታ ድምፅ ነው ብሎ ያምናል ማለት ነው። እኔም ይህንን አምናለሁ። መንፈስ ቅዱስ ይመራል፣ በድምፁ ይናገረኛል። ትንሽ ነች ብዬ አልንቅም ማለት ነው። ለዛች ድምፅ ምላሽ ስሰጥ፣ መታዘዝ ስሰጥ፣ ሌላውንም ደግሞ እየሰራ ከኔ ጋር ቤተሰብ ፋሚሊ የሆነን እንመጣለን ማለት ነው እና ድምፁ ስለበዛ ስላነሰ ሳይሆን ራሱን የሚገልጽበት ወይም ደግሞ የተመሰለበት በመጽሐፍ ቅዱስ ውስጥ መንፈስ ቅዱስ የተመሰለበት አንደኛው ለስለስ ያለ ድምፅ የሚል ነው። ጌታ ብዙ ጊዜ
በዛች ትንሽ ድምፅ ለአማኞች በመንፈሱ ይናገራል ማለት ነው። እና ይህንን ለይተን የምናቅበትን የእግዚአብሔርን መረዳት መጠየቅ አለብን። ይህ ድምፅ ከማን ነው? ከውስጣችን ነው? ከስሜታችን ነው? ከፍላጎታችን ነው? ወይስ የእግዚአብሔር ድምፅ ነው ብለን ይህንን ቼክ ማድረግ ይኖርብናል። ይህ በልምምድ የሚመጣ ነው፣ በጸሎት የሚመጣ ነው። የእግዚአብሔርን ፊት ደጋግመን ከመፈለግ የሚመጣ መረዳት ወይ ደግሞ የሚመጣ ስጦታ ነው እና ይህንን አብዝተን በብዛት ልንጠይቅ ይገባል። የእግዚአብሔር ስም የተባረከ ይሁን። በመቀጠል ደግሞ በአስረኛ ደረጃ ሰባት ቁጥር መንፈስ ቅዱስ በሰባት ቁጥር ተመስሏል፣ ወይም ደግሞ ሰባት ቁጥር መንፈስ ቅዱስን ይገልጣል። ብዙ ጊዜ ቁጥሮች የእግዚአብሔር ቁጥር የሚባል አለ። ሰባት ለምሳሌ 3 7 12 አለ አይደለ? ሙሉ ቁጥር የእግዚአብሔር ቁጥሮች ይባላል። እና ሰባት ቁጥር ሙላትን ያመለክታል ማለት ነው። ሙላትን የሚያሳየው ሰባት ሙላትን ወይም ማጠናቀቅን ሲያመለክት በመንፈስ ቅዱስ ጥቅም ላይ ስናውለው ደግሞ ማለት ነው፣ መንፈስ ቅዱስ የጀመረውን ነገር ይጨርሳል፣ ይቋጫል ማለት ነው። ሙላት ላይ ያደርሰዋል፣ ፍጻሜ። ሙላት ማለት የሆነ የአንድ ነገር መፈጸም ነው አይደለ? ሞላ፣ ጽዋው ሞላ፣ የሆነ ሞላ ሲባል ወደ ፍጻሜው ደረሰ፣ ያ ሞልቶ ወደሚቀጥለው ደረጃ መሸጋገር እንደማለት ነው። ስለዚህ ሙላት ማለት የእግዚአብሔርን ፈቃድ ይፈጽማል ማለት ነው። ሙላቱ ሰባት ቁጥር የእግዚአብሔር ቁጥር ከሆነ መንፈስ ቅዱስ በሰባት ከተገለጠ ወይ ደግሞ ከተመሰለ እግዚአብሔር የጀመረውን የሚጨርስ መንፈስ ቅዱስ ነው ማለት ነው። የእግዚአብሔርን ፈቃድ ለምሳሌ አካል የሚያስይዝ የእግዚአብሔርን ፈቃድ የሚፈጽም መንፈስ ቅዱስ ነው ማለት ነው። ይህ ሰባት ቁጥር ምን ቦታ ላይ ተገልጿል ብንል ራእይ 1:4 ላይ ማየት እንችላለን። አዲስ ኪዳን የመጨረሻው ቻፕተር ማለት ነው፣ ምዕራፍ ራእይ ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 4 ላይ ስናይ ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት ካለው ከነበረውና ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ይላል። ይህን በሂደት ወደፊት ማንበብ ይቻላል በግል ማለት ነው። እና ምን ይላል እዚህ ጋር ከዮሐንስ በእስያ አውራጃ ለሚገኙ ለሰባቱ አብያተ ክርስቲያናት ካለው ከነበረውና ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት በኢየሱስ ስም አሜን። ሃሌሉያ። ሰባት ቁጥር ነው አይደለ? ያ ሰባት ቁጥር ማንን ይገልጻል? በዙፋኑ ፊት ካሉት በዙፋኑ ፊት በእግዚአብሔር ፊት የእግዚአብሔር ቁጥር ነው ብለናል። መንፈስ ቅዱስ በሰባት ተመልሷል፣ ተመስሏል፣ በሰባት በሙላት ተመስሏል ማለት ነው። እና ይህ ምንን ያሳያል? የእግዚአብሔር ቁጥር የሙላት ቁጥር፣ የእግዚአብሔር ቁጥር መንፈስ ቅዱስን የሚገልጥ ቁጥር ነው ማለት ነው። ሰባቱ ስለ ሰባቱ መናፍስት ወደፊት ማየት እንችላለን። እግዚአብሔር በረዳን ጊዜ፣ እግዚአብሔር ጸጋውን በጨመረ በሰጠን ልክ እናያለን። ነገር ግን አሁን ስለ ቁጥሩ ስለ ተምሳሌቱ ስለሆነ በአጠቃላይ እዚህ ጋር ተናግሬ ማለፍ የምፈልገው መንፈስ ቅዱስ በሰባት ቁጥር ተመስሏል። እሱም ራእይ ዮሐንስ ራእይ 1:4 ላይ አለ ቦታው። በይበልጥ ዲቴሉ ማየት እንችላለን። እግዚአብሔር የጀመረውን የሚያጠናቅቅ ሙሉ የተሰጠውን የጀመረውን ማህተም ነው ብለናል አይደለ? እሳት ነው ብለናል። ያንን ሁሉ አድርጎ አሳምሮ አትሞ ምን ብሎ መጨረሻ የተፈለገበት ቦታ የሚያደርሰን ማን ነው? ሙላት የሚሆነን ማን ነው? ፍጻሜ እንድንደርስ ወደ ፍጻሜያችን እንድንቀርብ የሚያደርገን መንፈስ ቅዱስ ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን እና መንፈስ ቅዱስ በሰባት ቁጥር ተመስሏል በአስረኛ ደረጃ። በ11ኛ ደረጃ ደግሞ የእግዚአብሔር ጣት ተብሏል። የእግዚአብሔር ጣት የእግዚአብሔር ጣት ማለት በእጅ ላይ ያለ አካል ነው አይደለ? ጣት በእጃችን የፈለግነውን ነገር የምናደርገው እጅን የመሰለ እንደውም አንዳንዴ የሰውን ቀረቤታ ጥቅሙን አገልግሎትን ስንናገር እከሌ እኮ ቀኝ እጄ ነው እንላለን። እከሌ እኮ እንደዚህ እጅን ያለ በቃ አይን የራሱ ሁሉም ብልት የራሱ የሆነ አገልግሎት ጥቅም ቢኖረውም እጅ ደግሞ
የበለጠ ታላቁን ነገር ይሰራልናል። ብዙ አገልግሎት አለውና እግዚአብሔር ስም የተባረከ ይሁን። ጣት ተብሎ ተገልጿል መንፈስ ቅዱስ። ይህም የት ቦታ ላይ ነው? ሉቃስ 11:10 ላይ አዲስ ኪዳን ሉቃስ 11:20 ላይ 11:20 ላይ እኔ ግን አጋንንትን የማወጣው በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ እንደመጣች እወቁ። አሜን። እኔ አጋንንትን የማወጣው በእግዚአብሔር ጣት ከሆነ የእግዚአብሔር መንግስት ወደ እናንተ እንደመጣች እወቁ። አሜን። የእግዚአብሔር መንግስት ለካ ወደኛ መጥቷል። የእግዚአብሔር መንግስት ማን ነው? ራሱ ክርስቶስ ነው አይደል? የእግዚአብሔር መንግስት እና የእግዚአብሔር መንግስት ወደኛ መጥቷል ማለት ነው፣ በእግዚአብሔር ጣት። ስለዚህ የእግዚአብሔር ጣት ያለው ምንድነው? የእግዚአብሔርን መንፈስ መንፈስ ቅዱስ ነው ማለት ነው። ኢየሱስ መንፈስ ቅዱስን የእግዚአብሔር ጣት ሲል ጠርቶታል። የእግዚአብሔር ጣት የሰው ጣት እንኳን ትልቅ ስራ ካለው፣ የእግዚአብሔር ጣት ደግሞ ምን ያህል ታላቅ ነገር ይሰራል። የእግዚአብሔርን ስራ የሚሰራ መንፈስ ቅዱስ ነው ማለት ነው። የእግዚአብሔርን ስራ የሚሰራ ወደ ተግባር ወደ ፍጻሜ የሚያደርስ መንፈስ ቅዱስ ነው ማለት ነው። እና ይህንን ደግመን በማንበብ መረዳት እንችላለን። ቦታውን እንዳለ ሙሉ ምዕራፉን ስለዛም በዲቴል ሌላም ኮመንተሪዎች ማጣቀሻዎችን እያየን እውቀታችንን ማዳበር እንችላለን። ምክንያቱም እንድናነብ ይህንን መጽሐፍ ብላው ብሏል አይደለ? ብላው ሲል የእግዚአብሔር ቃል መጽሐፉን እንድንበላው ሳይሆን ያለውን እውቀት ለነፍሳችን እንድንመግብ ነው እንጂ ወረቀቱን መጽሐፉን እየቆረጥን እያኘክን በውሃ እያደረግን እንድንጠጣው አይደለም። እዛ ላይ ያለውን የእግዚአብሔርን ቃል እውነት ለመንፈሳችን፣ ለነፍሳችን፣ ለስጋችንም ጠቃሚ ስለሆነ እንድንመግበው ነው፣ እንድናውቀው ነው። መጽሐፍነቱ በእጅ የሚያዝ ነው፣ ሀርድ ኮፒ ነው። ነገር ግን አላማው ውስጡ ያለው መልእክት ነፍስ መንፈሳችንን እንዲመራ ነው። መጽሐፉን ብላው ሲል መጽሐፉን እንዲህ የመብላት ጉዳይ አይደለም፣ ተጠቀሙበት ነው። ውሰደው በደንብ በእያንዳንዱ ቦታ እንደ ማኑዋል ይሆነህ ብሎ ነው እግዚአብሔር የተናገረው ማለት ነው ለኢያሱ። እና መጽሐፉን ብላው፣ መጽሐፍ ይበላል። ዝም ብሎ ተነስቶ ምግብ እንደምንበላው እንደዛም ሳይሆን ይሄ በመንፈሳዊ እይታ እንድንበላው፣ በመንፈሳዊ እይታ የእግዚአብሔር የሆነ ነገር አብዞርብ እንድናደርግ ነው የተባለው። እና እግዚአብሔር የማንበብን ጸጋ ይጨምርልን። ያው በ11ኛ ደረጃ የእግዚአብሔር ጣት የሚለውን አየን። በመቀጠል ደግሞ የመጀመሪያ ፍሬ ተብሎ ተጠርቷል። የመጀመሪያ ፍሬ በድሮ ጊዜ ወይ ደግሞ በእስራኤል ካልቸር የበኩር ፍሬዎች የመጨረሻው መከር ምልክት ነው ይላሉ። እና የመንፈስ ቅዱስ የመጀመሪያ ስራ የመጀመሪያ አይደለ? የመጀመሪያ ፍሬ ነው። የመንፈስ ቅዱስ ደግሞ የመጀመሪያ ስራ እያንዳንዱን አማኝ የመጨረሻውን መዳንና ክብርን ያመለክታል ማለት ነው። መንፈስ ቅዱስ ሲያገኘን፣ መንፈስ ቅዱስ ማህተም ሲያደርግብን ዛሬ አይደለም፣ ዛሬ አምነን እንድነናል፣ ግን ፍጻሜያችንን ክርስቲያን፣ አብዛኛው ክርስቲያን ደስተኛ የሚሆነው በኑሮም ተግዳሮት እያጋጠመው በዓለምም ስቃይ ብዙ ነገር ውስጥ በመከራ እያለፈ ደስተኛ የሚሆነው በምድር ብቻ አይደለም የሚያስበው ክርስቲያን፣ የክርስቶስ የሆኑት የክርስቶስ ተከታዮች ከሞት በኋላ ያለውን አክሊል ድልን በማሰብ ነው። ፍጹም ደስተኛ ከሌላው ሰው ይልቅ ለምሳሌ የክርስቶስ ተከታዮች በፈገግታቸው፣ በጨዋታቸው፣ በታጋሽነታቸው ይታወቃሉ አይደለ? ይታወቃል ካራክተራቸው። እና ምንድን ነው ያንን ያመጣው? ዛሬ ሳይከፋቸው፣ ዛሬ ሳይቸገሩ፣ ዛሬ የፈለጉት ነገር ሆኖ አይደለም፣ ሳይሆን ነው ያለው አብዛኛው ነገር። ግን ያ ፈገግታ፣ ያ ደስታ፣ ያ ተስፋ ከምን መጣ? ከነገ ከፍጻሜው። ፍጻሜው ጋር እንደርሳለን። እግዚአብሔር ከዚህ ከሚታየው የማይታየው ገና ልንደርስበት ያለው ክብር የበለጠ ነው ብሎ ስለሚያስብ ነው። ይህ ነው የመንፈስ ቅዱስ ስራ ማለት። የመንፈስ ቅዱስ ፍሬ ማለት ይህ ነው። የመጀመሪያ ፍሬ፣ የመንፈስ ቅዱስ የመጀመሪያ ፍሬ ወይም ደግሞ የመጀመሪያ ስራው በእኛ ህይወት በእያንዳንዳችን ባመንን በክርስቶስ ባመንን ህይወት ውስጥ የሚሰራው ምንድን ነው? የመጨረሻ የሆነውን መዳንና ክብርን
ያመለክተናል ማለት ነው። በቃ የምትድኑት በክርስቶስ ነው፣ ክብራችሁም በክርስቶስ ነው። በዚህ ስትኖሩ ትኖራላችሁ ከጸጋው ጋር፣ ስትሄዱ ደግሞ የሚጠብቃችሁ ክብር ይህ ነው ብሎ ይመሰክርልናል ማለት ነው። ፍሬያችን ይህ ነው። የመጀመሪያ ፍሬያችን ይህ ነው፣ በክርስቶስ ያገኘነው ፍሬ። መንፈስ ቅዱስ በውስጣችን የሚመሰክረው እኔ ብሄድ ይሻላችኋል፣ አጽናኙን እልካለሁ፣ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። መንፈስ ቅዱስ ስራው ወደ እውነት መምራት፣ የክርስቶስ የሰራውን ስራ እየነገረ እያስታወሰ ፍጻሜያችን እንዲያምር ማድረግ ነው። ፍጻሜያችን ሰማያዊ እንዲሆን በመንፈስ ጀምረን በመንፈስ እንድንጨርስ አቅም ጉልበት የሚሆነን መንፈስ ቅዱስ ነው ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሆን። የእግዚአብሔር ስም ለዘላለም ብሩክ ይሆን። ይህ ፓርት ደግሞ ምን ላይ ነው የተጠቀሰው? የመጀመሪያ ፍሬ የሚለው ሮሜ ላይ ሮሜ 8:23 ላይ እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን ሰውነታችንን ቤዛ የሆነውን ልጅነታችንን በናፍቆት እየተጠባበቅን በውስጣችን እንቃትታለን። አሜን። የመጀመሪያውን የመንፈስ ፍሬ የመጀመሪያውን በኩሩን ያገኘን፣ ሃሌሉያ! የመጀመሪያው የእግዚአብሔር ስም ይባረክ። ይህን በጥልቀት ማየት ይቻላል፣ ምን ለማለት ነው፣ ዲቴል ኮመንተሪም። ምክንያቱም ሀሳቡ ከገባን በኋላ ነው። አንድ ነገር ለምሳሌ አንድን ሰው ስንረዳው ነው አይደል ልንረዳ የምንችለው። ችግሩ ምንድን ነው? እኔ ምን ባረግ ነው ችግሩን የማቃለልለት ብለን ለሰው እንኳን ሳንረዳ ወደ አክሽን አንሄድም። መረዳት ያስፈልጋል። የእግዚአብሔርን ቃል ደግሞ የምንረዳበት የእግዚአብሔር መንፈስ አብዝቶ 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 ይፍሰስልን። ከሰማይ እንዲህ ሰማይ ተከፍቶ እውነት እንደ ጠል እንደ ዝናብ ይወረድልን የእግዚአብሔር መንፈስ። በቃ እግዚአብሔርን የምናውቅበት ቃሉን አንብበን የምንረዳበት፣ ምክንያቱም የእግዚአብሔር ጸጋ ነው እና ይህንን የሚያደርግ እግዚአብሔር ስም ለዘላለም ብሩክ ይሁን። እርሱ ብቻ ሳይሆን አለ የመጀመሪያውን የመንፈስ ፍሬ ያገኘን እኛ። አሜን። የመጀመሪያውን የመንፈስ ፍሬ። ስለዚህ መንፈስ ቅዱስ ማን ተብሏል? የመጀመሪያ ፍሬ፣ የመጀመሪያ ፍሬ። ሃሌሉያ! የመጀመሪያ ፍሬ፣ መጀመሪያ ተዘርቶ፣ የመጀመሪያ መሬት ላይ ተዘርቶ የሚበቅለው ፍሬ ማለት ነው። በኩር የሆነው ማለት ነው። የበኩር ፍሬ ማለት ነው። መጀመሪያ የመጀመሪያ ፍሬ። አሜን። የየእርሻው የመጀመሪያ ፍሬ። ይህ ደግሞ ልዩ ነው። መንፈስ ቅዱስ የመጀመሪያ ፍሬ ሆኖልናል። እግዚአብሔር ስም ለዘላለም የተባረከ ይሁን። ክብር ሁሉ ለእግዚአብሔር ይሁን። እናም እንግዲህ የመንፈስ ቅዱስ ተምሳሌቶችን በዚህ አጠናቀናል ማለት ነው። በዚህ ጨርሰናል ማለት ነው። 12ቱን አይተናል። ከምን ጀምረን? መጀመሪያ ስንጀምር ከእርግብ ጀምረናል። የመጨረሻ ደግሞ 12ኛ እስከ የመጀመሪያ ፍሬ የሚለው አይተናል ማለት ነው። እና ለምንድን ነው ይህንን ማጥናት ያስፈለገን? መንፈስ ቅዱስን በምን በምን ተመሰለ የሚለውን ለምን ማጥናት አስፈለገ ቢባል መንፈስ ቅዱስን እንድናውቀው፣ መንፈስ ቅዱስን እንድንረዳው፣ መንፈስ ቅዱስ ባህሪውን። ለምሳሌ አንድ ሰው የእርግብን ባህሪ ያውቃል፣ ምናልባት የነፋስን ባህሪ ላያውቅ ይችላል፣ ምናልባት የእሳትን ባህሪ ላያውቅ ይችላል። በሚያውቀው በምናውቀው እንዲገባን በማለት ለእኛም ደግሞ እውቀት እንዲሆንልን እግዚአብሔር ምን አይነት ጥበበኛ እንደሆነ ለእኛ ሲያስተምረን ድፍን ያለ ነገር አይደለም የሚሰጠን፣ በምናውቀው ወርዶ እታች እኔ በሚገባኝ ቋንቋ ነው እና የሚናገረው። እኛ በሚገባን ቋንቋ ተረተን በሚገባ ቋንቋ ደግሞ ለማስረዳት ያህል ነው እንድንረዳዳ ከሚለው ነው እና የእግዚአብሔር መንፈስ አብዝቶ ይምራን፣ ይቆጣጠረን። ያከበር ነው የወደድ ነው የጋበዝ ነው መንፈስ ቅዱስ ይህንን ፕሮግራም ይህንን ሰዓታችንን ሁሉ ለእኔም ለምናገረው ይህንንም ሀሳብ በልቤ ላስቀምጠው ለእግዚአብሔር ክብር ይሆን። እናንተም ደግሞ ለምታዳምጡኝ እውነት እግዚአብሔር ፈቅዶ አላቅም ህይወት የሚቀይር ከሆነ መዳንን የሚያመጣ ከሆነ ከእግዚአብሔር ጋር የሚያጣብቅ ከሆነ አሁንም እግዚአብሔር ደግሞ ክብሩን ይውሰድ እላለሁ። ስለ ሁሉ አመሰግናለሁ። እግዚአብሔር ሆይ ተመስገን። ይህንን ሰዓት አሳልፍ የሰጠሁ በሰላም አስጀምረህ በሰላም ያስጨረስከን እናመሰግናለን።
ለሚቀጥሉት ፕሮግራሞች ለሚቀጥሉት ዝግጅቶቻችን ደግሞ ኃይለን ታስታጥቀን ዘንድ እኔም የምዘጋጅበትን እህት ወንድሞቼም የሚከታተሉበትን ሁሉ ጸጋ ካንተን ለምናለን በኢየሱስ ስም አሜን ሻሎም